سلطانو تكرارابي أملاكا كتنا أرداد دينورن بمدرج يماس فتسماك ماشنن يمياسار دقنو سيلو يبار دار سوستن يازور سلطان يسرها لافيوشتن أغرو لسوستن يازور يتسطة يالو سلطانا هبرسابون بكننتنا بتاماني نتلا ما غلغل يامرارونا كماسار دقالا ما يدرغ مونون يامراكل نقدنا غبيا لمات بيرو حالافينا يبار دار سلطانا ما كلاس تباباري دكتر إبراهيم محمد غل سوال جيتاچو غدفو تشماريالو يتسطى ياللو سلطانا أمرارو تقراراوي أملكاكتن نردادن دين وروبا مادرق كتش غروچاچن تنستن يتشالن دنسرا يميادرق أشاقاري سلطانا نو سيلو بواردار يسلطانا ماكل يسوستن يازور سلطان يوشتن أغروال تنا بطام قونجو هنا بطام أشاقاري هنا يوم داد سامرارو چو بطام بكو هنا ناقراچنن ويتشال مرتالة ما صادق ترو ياكم جنباتا سلطانا وچو يتسطنو نزينا غرو چو لكتاين يام ወደወረዳችንና ወደ ቀበሌ ገብተን ሀገራችንን ወደ ተሻለ እድገት መስራት እንዳለብን ብቁ ስልጣና እየተሰጠ ነው ከሀገራዊ ሁኔታ አንጻር የግጥማትን ተግዳሮቶች በቀጣይ ከችግሮች ተነስተን ስራዎችን ለመስራት የሚያስችል ሰፊ ስራ የሚጠበቅብን መስለኛል ማለት ነው። በጣም በርካታ አመለካከቶችና ግልጽ ያልሆኑ ሐሳቦች ይወጡ በደንብ አመራሩ ተቀራራቢ አመለካከት ዲዝ የብልጽግና ንሳቢዎች እና አጠቃላይ የልማት ቅሎችን ተመሳሳይ የሆነ አረዳድ ወስዶ በተግባር እንዲተገበር አቅም እየፈጠረ ያለ ስልጣና ነው። ህግ ከመስከበር ስራው ጎን ለጎን የልማትና የመልካም አስተዳደር ስራዎችን ለመስራት ቁርጠኛ መሆናቸውን ያነሱት ስልጣኞቹ ህዝቡ ለሰላሙ መረጋጋት የበኩሉን ድርሻ እንዲወጣ ማሳስበዋል። ማህበረሰቡ ለሰላም ቁርጠኛ ሆኖ እጅ ለእጅ ተያይዞ ተረባርቦ ሰላምን ባንድ አምጥቶ ማደግና መቀጠል እንዳለበት ይሄንን ሐሳብ አስተላልፋለሁ። ክልላችን ላይ የገጠመን ችግር በዚህ አንድ አመት ውስጥ ቀላል የሚባል አይደለም። ህግ የማስከበር ስራውን ደግሞ በተጠናከረ መንገድ ውጤታማ በሆነ መንገድ ለመምራት ህዝቡ የድርሻውን መወጣት መቻል አለበት። ሁሉም ነገር ስራትና ህግ አለ። በስራትና ህግ ነው መመራት መቻል ያለበት። ስልጣናው በዋንኛነት ህብረተሰቡን በቅንነትና በታማኝነት ለማገልገል ያመራሩን አቅም ማሳደግ ላይ አላማ ያደረገ መሆኑን ያማራ ክልል ንግድና ገበያ ልማት ቢሮ ኃላፊና የባህር ዳር ስልጣና ማዕከል አስተባባሪ ዶክተር ኢብራሂም መሐመድ ተናግረዋል። መንግስት ሰላሙን ከልማቱ ጋር አስተሳስሮ እየሰራ በመሆኑ ህዝቡ ከመንግስት ጎን ሊቆም እንደሚገባ ማሳስበዋል። ህብረተሰቡን ይዞ ሰላምን በማስጠበቅ ረገድ እየተሰራ ያለ ስራ አለ። ከዚህ ጎን ለጎን ደግሞ ለነገ ማይባል ህብረተሰቡን የሚጠቅም አካባቢን የሚያለማ ትልልቅ ስራዎች ደግሞ እየተሰሩ መሆኑን የሚያሳይ። ስለዚህ ህብረተሰቡ የሁለቱም ባለቤት ነው። የሰላሙን ባለቤት ነው፣ የልማቱን ባለቤት ነው። ልማቱ ከዚህ በላይ እንዲቀጥል ሰላምን ማስከበር የህብረተሰብ ድርሻ አለ፣ የመንግስት ድርሻ አለ። ህዝቡና መንግስት አንድ ላይ ሆነው ሰላምን በማስጠበቅ ከዚህ በላይ መስራት ይጠይቃል። ሰላማችን እየሰፋ በሄደ ቁጥር ደግሞ ይሄ ልማት በሁሉም አካባቢ ተደራሽነቱ ይረጋጋል ማለት ነው።